ሰላም ሰላም ወደ ዩቲዩብ ተመልካቾቻችን ዛሬ በአዲስ ቪዲዮ መጣናል። ዛሬ የምናሳያችሁ እንዴት በቴሌግራም ገንዘብ መስራት እንደምትችሉ የምናሳያችሁ ሆነናል። እስከዛሬ ብሶች በጣም ተሸውዷል። ሰርተው ሲጨርሱ ቡታችን አሁን ለጊዜው ደሳለይ ነው እናም በማለት ውሸት የማይከፍሉ ብዙ ቡቶች አሉ። እስከዛሬም የቴሌብር አዲስ ቡት መጣ እየተባለ ብሶች ተሸውዷል። ዛሬ ግን ለእናንተ የተረጋገጠኝ የተቀበልንበትን አዲስ ቡት ይዘንላችሁ መጣናል። ከዛሬ ስቲል ለቻናላችን አዲስ ሆናችሁ ቻናላችን ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ቪዲዮአችን ከተመቻችሁ ላይክ እና ሼር አድርጉልን። አስተያየት እና ጥቆማዎትን በኮሜንት እና በኢንቦክስ ያድርሱ። ወደ ቪዲዮ እናልፋለን። እሺ ተመልሻለሁ። አሁን ወደ ቴሌግራም እንገባለን። ቴሌግራማችን ላይም አሪፍ ወደ ቡቱ ከመሄዳችን በፊት አሪፍ የሆኑ ፖስቶችን ፖስትበት ቴሌግራም ቻናል አለን። በዚህም እንደገባችሁ ገብታችን ነገሮች ቸካርጉ፣ ጌሞችም የስልክ ጌሞችም ምናምን አሪፍ የሆኑ ነገሮችን እየተጠየቅናቸውንም ጥያቄዎች በዚህ እንመልሳለን። አሪፍ የሆኑ ማስገራሚ ነገሮች፣ ጠቃሚ የሆኑ ነገሮች፣ ስለ ቴክኖሎጂ የተለያዩ ነገሮችም ያሉበትን ነገር በዚህ በቴሌግራም ቻናላችን ስለምንለቅ ቴሌግራም ቻናላችንን ገብታችሁ ጆይን ማድረግ እንዳትረሱ። ሊንኩን ከታች ሁሉ ጊዜ ዲስክሪፕሽን ላይ የምናስቀምጥላችሁ ቴሌግራም ቻናላችንም ገብታችሁ በዚሁ ቼክ ማድረግ ትችላላችሁ ማለት ነው። አሁን ወደ ቡቱ ስንሄድ ሼር 250 ይባላል የቡቱ ስም ማለት ነው። ስለ ቡቱ ትንሽ ማብራሪያ ልስጣችሁ። ብሶ ግራ ስለሚያጋባው ነው፣ ግን እኛ እስከ ማረጋገጫው ነው ዛሬ የምናሳያችሁ። ሼር ቡት ለጓደኛችሁ ሸር በማድረግ አቦታስ ብላችሁ ስለነሱ ማንበብ ትችላላችሁ። አማርኛ ቋንቋም ስላለ በአማርኛ ማንበብ ትችላላችሁ። የኢትዮጵያ ነው። ይሄም ሼር 251 የተባለ ዌብሳይት አላችሁ፣ የራሳችሁ ዌብሳይት። ከዛ ላይ ገብታችሁ ስለነሱ ማብራሪያ ማግኘት ትችላላችሁ ማለት ነው። ሼር ፖስት በማድረግ እና ሰው በማስገባት ነው ገንዘብ የምትሰሩት። ኮንታክት አለ እዚህ ጋር፣ ኮንታክቱ ጂሜል አላቸው፣ ዌብሳይት አላቸው፣ ቻናል አላቸው። ሳፖርት ማድረግ የምትፈልጓቸውን በዚህ ማናገር ትችላላችሁ። እዚህ ጋር አሁን አለ ሸርቡት ምንድን ነው የሰዎች ጥያቄ አለ። ሸርቡት ያው ገንዘብ መስራት ለሰዎች ሸር በማድረግ ገንዘብ የምትሰሩበት ነው። ለአንድ ፖስት ምን ያክል ይከፍላል ይላል። የብሶች ጥያቄ የሆነውን ነው የሚመልስላችሁ። ሸሩ 251 የሚከፍላችሁ በሲፒኤ ነው። ለአንድ ፖስት ሲፒኤ ማለት ኮስት ፐር አክሽን ነው። ለአንድ ፖስት 25 ሳንቲም ይታሰባል። ለአንድ ሪያክሽን ማለት ነው። ሪያክት ማድረግ ማለት የሆነ ሜም ምናምን አይታችሁ ሊሆን ይችላል። ልክ እንደ ፌስቡክ ያም ሜም ካሳቀኝ ላይክ አረጌ ስናል፣ ልክ እንደዛው ሁሉ እዚህ ጋርም ላይክ አርጎላችሁ ሲያል ለእናንተ 25 ሳንቲም ይታሰብላችኋል ማለት ነው። በጣም አሪፍ ይመስለኛል። በአራት ሰው አንድ ብር ማለት ነው። አሪፍ የሚያስቅ ሜም ከብዙ ሜምበር ካለበት ግሩፕ ላይ ብትፖስቱ ደህና ገንዘብ መስራት ትችላላችሁ ማለት ነው። ይሄን እንዴት አድርጋችሁ በኢንቫይቴሽን ሰውን በማስገባትም ገንዘብ መስራት ትችላላችሁ። በሼር ፖስት ብቻ አይደለም። ይሄንን በፕራይቬት ወይም በኢንቦክስ ወይም ደግሞ በግሩፕ በቻናል ላይ ማጋራት ትችላላችሁ እንደፈለጋችሁ። ይሄን ገንዘብ ማውጣት የምትችሉት ከአምስት ብር ጀምሮ በሞባይል ካርድ ማውጣት ትችላላችሁ ይላል። ፖስት ሼር ፖስት ስንለው ይቅርታውን ለአሁን አክቲቭ የሆነ እንትን የላቸው ፖስት የሌላቸው ነው እንጂ ከነገ ጠዋት ጀምሮ ይሄ ቪዲዮ ማታ ስለተቀረጸ ነው። ይህ ቪዲዮ ማታ 5:30 የተቀረጸ ቪዲዮ ስለሆነ ነው። አንድ ሰዓት ወይ ምናምን ጀምሮ ቴሌግራም ላይ ብትገቡና ቼክ ብታረጉት የመኖር እድሉ ኦልሞስት ይኖራል ብዬ አስባለሁ። በጠዋት ብዙ ጊዜ ቼክ እናደርጋችኋለን፣ ይኖራል። ሼር ፖስት ግን እኛ አድርገን አናውቅም። ስለዚህ እንዴት አድርጋችሁ ኢንቫይት ማድረግ እንደምትችሉ ላሳያችሁ። ሰው ማስገባት የምትፈልጉ ከሆነ ኢንቫይት የሚለውን ትነኩና ሊንካችሁን ኮፒ አድርጋችሁ ኮፒ ሊንክ አድርጋችሁ ደህና አድርጋችሁ ጽሁፋችሁም ጽሁፍ በአማርኛ ጽሁፋችሁ ምናምን ሊንካችሁን አስቀምጣችሁ መፖስት ትችላላችሁ። ብዙ ተከታይ ያለው ቻናል ካላችሁ ወይ ምናምን ወይም ደግሞ ግሩፕ ላይ ምናምን ከሆነ ዝም ብላችሁ ይህንን ሼር ትሉት እና ወስዶ የፈለጋችሁበት ቦታ ላይ ሼር ያደርግላችሁና ሰው በዛ ማስገባት ትችላላችሁ ማለት ነው። ማይ አካውንት የሚለውን ትነኩትና እውነት መሆናችሁ የምታረጋግጡት ፖስት ሼር ማይ ሼር ፖስት ስትሉት ሼር ተደርጎ ላይክ የተደረገ ምናምን ካላችሁ፣ ስለዚህ በዚህኛው ፖስት
አሁን ለምሳሌ ባቢና ከቤ ቀል ምናምን አለ ሲያከባቢ ይኖራል ይያስባለሁ። አሁን ለምሳሌ ሄጌም ነው ይሄን ዶለር ያርጉላችሁ ነው በዚህ ቀልድ ላይ ሪአክሽን በይሄን ሼር አረጋነው ቢሆን በዚህ ሪአክት የተደረገላችሁ አንድ ሰው አርጎላችኋል ይነክል ገንዘብ ሰርታችኋል ምናምን ብሎ ያሳያችኋል ይላል ፔመንት ብሎ የተከፈለበት ፔመንት ሂስተሪ ያሳያችኋል ይሄውን በፖስት ተከፍሏል ሁለት አይነት ያከፈበል የፖስትና የሪፈራል ገንዘብ የተለያየ ነው ይክንደም ተመለከቱት በፖስት ምክን ምንም ሼር አርገናና አቅም እናንተም ስትገቡ 10 ሳንቲም ይሰጣችኋል ዝም ብሎ 10 ሳንቲም አለ ይላል ሼር አርገና ስለማናቅ ነው በሪፈራል 8 ብር 50 አለ ይሄንንም ብር አወጣን የምናሳያችሁ ይሆናል እስከ ማረጋገጫው ስላልን ሪፈራል 8 ብር አለ ስለዚህ በፖስት ምንም ሪካርድ የለም ሼር አርጋታቅም በሪፈራልም ትልታላችሁ በሪፈራል ስትሉት በዚህ ቀን ቀኑ ምናምን ያስቀምጦ ይሄው ተከፍሏል ይላል በፔመንት ሜተድ ዋንም 5 ብር አወጣችኋል የሞባይል ካርድ ይብሎ ስለማብራሩ ይሰጣናል ማለት ነው ይሄን ሊንክ ባስቀምጠንላችሁ እንደገባችሁ መጀመሪያ ላይ ሊንክ እንደገባችሁ ስለቡቱ ጽፋለ ስታርት ስትሉት ዌልካም ምናምን ይላችኋል ከዚህ አትጡ ሼር ዮር ፎን ነምበር ምናምን ይመጣላችኋል ሼር ትሉታላችሁ ይሄንን ፍቃደኛ መሆናችሁን የሚያረጋግጡበት ሼር ነምበር ካረጋችሁ በኋላ ነው ሼር ነምበር እንዳረጋችሁ በቃ ተመዘገባችሁ ጨረሳችሁ ትከፈላችኋል ገንዘብ ማለት ነው ባላንስ ቢላለ እዚህ ባላንስ ብነክታችሁ ገንዘባችሁ ማጣራት ትችላላችሁ አሁን እዚህ ጋር ያስገባው አጠቃላይ 27 አስገብታል ዊዝድሮ አርገን አሳያችሁ ማለት ነው ዊዝድሮ ትብታላችሁ የየትኛውን ገንዘብ ነው ማውጣት የምትፈልጉ ይላል የፖስት ባላንስ ነው የሪፈራል ባላንስ ነው ይላል አሁን የአምስት ብር ይሞላልኝ ቅድም እንደነገርኳችሁ አምስት ብር ሲሞላ ነው ማውጣት ይቻላል አምስት ብር ይሞላልኝ ደግሞ የፖስቱ ሳይሆን የሪፈራል ነው ስለዚህ የሪፈራል ባላንስ ነው ማውጣት የምትፈልጉ ትሉታላችሁ ስንት ብር ነው ያለን ሳይሆን ማውጣት የምትፈልጉ እኔ 8 ብር 50 ነው ያለ 10 ብር ብል አይሞላል 5 ብር ነው ስለዚህ ማውጣት ይችላል 5 ብር እስከ 1000 ብር የሞባይል ካርድ ማውጣት ትችላላችሁ ማለት ነው ስለዚህ እዚህ ጋር አሁን 5 ብሩን ዊዝድሮ አድርጌ ላሳያችሁ 5 ብር ለዋለው 5 ብር ስለው ታይፒንግ ይላል ይሄው ኮዲው የሞባይል ካርድ ልኮልና ልክ እንደምትመለከቱት ማለት ነው ይሄኛውን የሞባይል ካርድ አሁን የውሸት ይሆናል ትላላችሁ ሪቻርጅ ነው ስትሉት ወደ አሁን ፔ ምናምን ወስዶ ካርዱ ሊሞላላችሁ ይችላል ግን እኔ ያክል መዛዛጋ ያስፈልጋችሁም የካርድ ነምበራችሁ ተነት ወይም ደግሞ ፒን ይላል ይሄው የአምስት ብር አማውንት ነው የሞባይል ካርድ እዚሽ ጋር ተመጡና እቺናት ቁጥሯ እቺን ዝምላችሁ ምንም መልፋት ያስፈልጋችሁም ይሄንን ኮፒ ቴክስት ብትሉት ሙሉ ነው ኮፒ የሚያደርግባችሁ ስለዚህ ጫና አርጋችሁ ከያዛችሁ በኋላ በስልክ እንደዚህ ሴሌክት አርጋችሁ ራይት ክሊክ አርጋችሁ ኮፒ ሴሌክትድ ሜሴጅ ኮፒ ሴሌክትድ ቴክስት ሚላለ ኮፒ ሴሌክትድ ቴክስት አርጋችሁ አሁን እንዴት አርጋችሁ ለማረጋገጥ ቁጥሩን እዩት እዚህ ጋር ያለው ቁጥር ማመሰሰል ትችላላችሁ ወስደን በስልክ እንዴት ይሞላ ይሞላ ቼክ የምናረጋ ይሆናል ወደ ስልኩ እንለፍ ጨርሰናል ውድ ዩቲዩብ ተመልካቾቻችን የዛሬው ቪዲዮ ይሄንን ይመስል ነበር በቀጣይ በአዲስ በማድረግ ቪዲዮ እስክንገናኝ ድረስ ቻው